Всім доброго ранку, українці. Зараз в мережі дуже багато з'явилось фейкової інформації, що ዩክሬናውያን ወገኖቼ ሁላችሁም እንደምን አደራችሁ? ያው መቼም ብዙ ያሰተ ወሬዎች እየተሰራጩ ነው። መጋቢት ውስጥ ዩክሬን በተወረረችበት ሁለተኛው ቀን ፕሬዚዳንት ቮሎድሚር ዘለንስኪ ራሳቸው በኪየቭ ነበሩ። እዚያው ኪየቭ ውስጥ ከደጅ ሆነው የራሳቸውን ምስል በቪዲዮ በመቅረጽ የሩሲያውን ድብደባ ለማብለጥ አገር ለቀው ሸሽተዋል የተባለውን ያሰተ ወሬ አስተባብለዋል። ዩክሬናውያን ወዳጆቻቸውን እዚሁ ነኝ ሲሉ አረጋግጠውላቸዋል። ከዚያን ጊዜ አንስቶ ዘለንስኪ በየቀኑ ሊባል በሚችል መልኩ አደባባይ ይወጣሉ። በዩናይትድ ስቴትስ ምክር ቤት፣ በፓርላማዎችና በመላው ዓለም ባሉ ሌሎች ተቋማት ሁሉ በቪዲዮ እየተገኙ ሕዝባቸው ከሩሲያው እልቂት ራሱን የሚያድንበትን መሳሪያና ድጋፍ እንዲሰጥ የዓለምን ሕዝብ ይጠይቃሉ። ከ44 ዓመቱ የቀድሞ ተዋናይና ኮሜዲያን እንዲህ ያለውን ልበሙሉነትና ቁጣ የተበቁ ጥቂቶች መሆናቸውን አስተያየታቸውን ለቪኦኤ የሰጡ ባለሙያዎች ተናግረዋል። ከቺካጎ የዓለም አቀፍ ጉዳዮች ምክር ቤት ኤሊዛቤት ሸክልፎርድ እንዲህ ይላሉ። I don't know if you recall but the week before the invasion there was ትዝላችሁ እንደሆነውቅም ወረራው ከመከሄዱ ጥቂት ሳምንታት በፊት ትልቅ መነጋገሪያ የሆነ ጉዳይ ነበር። ይህ አቅሙን ያላወቀ ዋዘኛና ፌዘኛ ሰው ሀገሪቱን ወደ አሰቃቂ ሁኔታ ይዞ መጓዙ ለዩክሬናውያኑ ምን ያክል አሳዛኝ ነገር ነው ይባል ነበር። ይሁን እንጂ እነዚያ ግምቶች አንዳቸውም ልክ አልሆኑም። ፈተናዎች በሚመጡ ጊዜ ማን ወደ ላይ ከፊት መጥቶ ሊቋቋማቸው እንደሚችል በፍጹም መገመት አይቻልም። ዘለንስኪ ወደ ፖለቲካው ዓለም ከመምጣታቸው በፊት የብዙ ዩክሬናውያን ህልም የሆነውን አገራቸውን ዳንሲንግ ዊዝ ዘ ስታርስ ያሸነፉ በርግጥም የተሳካላቸው አዝናኝ ተዋናይና የንግድም ሰው ነበሩ። ይህ ችሎታቸው ከመላው የዓለም ህዝብ ጋር በቶሎ እንዲገጣጠሙ እንዴት እንደረዳቸው ሌላኛው ባለሙያ ይናገራሉ። በኔብራስካ ኦማሃ ዩኒቨርሲቲ የሳይኮሎጂ ፕሮፌሰር የሆኑት ሳሙኤል ሃንተር እንዲህ ይገልጿቸዋል። And so, you know, he gets a law degree. He goes into the entertainment industry. በዚያ ላይ ደግሞ ታውቁ እንደሆነ እንጂ በህግ ዲግሪያቸውን አግኝተዋል። ወደ መዝናኛው ዓለም በመሄድ በዘርፉ የተዋጣለት ንግድ መርተዋል። ስለዚህ ገና በለጋው ድሚያቸው በብዙ መስክ የተለያዩ ልምዶችን አካብተዋል። በዚህም የተነሳ ከተለያዩ ሰዎች ከአረጋውያንም ጋር ይሁን ከወጣቶች ጋር በቀላሉ እንዲገናኙ አስችሏቸዋል። ዘለንስኪ የቴሌቪዥን ኮከብ የሆኑት የህዝብ አገልጋይ በተባለው ተከታታይ ድራማ ለፕሬዝደንትነት እንደተወዳደረው ተስፈኛው መምህር ሆነው ከተጫወቱ በኋላ ነው። ህይወት ጥበብን ኮረጀችና ዘለንስኪ እንደ አውሮፓ አቆጣጠር በ2019 በሙስና የሚተቹትን የቀድሞውን የዩክሬን ፕሬዝደንት ፔትግሮ ፖርሼንኮን በማሸነፍ ፕሬዝደንት ለመሆን በቁ። የቀድሞው የዩክሬን አምባሳደር ዊሊያም ቴይለር ለቪኦኤ ሲናገሩ ዘለንስኪ ለአገራቸው ትልቅ ትልም ነበራቸው ይላሉ። እንደ አውሮፓውያኑ አቆጣጠር በ2019 ያየኋቸው ጊዜ ለመጀመሪያ ጊዜ ሳገኛቸው በጣም በጎ አሳቢ፣ ልበሙሉ፣ ምናልባትም ሊያደርጓቸውና ሊያሳኳቸው ስለሚፈልጓቸው ነገሮች ባለሙሉ ተስፋ ነበሩ። ዘለንስኪ የስለንቦና ሰዎች እንደሚሉት ግርማ ያለው የአመራር ስልት አላቸው። ወደፊት ተመልካችና ለውጥን የሚሹ መሪ ናቸው። በኔብራስካ ኦማሃ ዩኒቨርሲቲ የሳይኮሎጂ ፕሮፌሰር የሆኑት ሳሙኤል ሃንተር አሁንም እንዲህ ይላሉ። So he led on a platform of taking Ukraine to the next level in terms of advancement. ስለሆነም ዩክሬንን ወደሚቀጥለው ምዕራፍ ከፍ ለማድረግ የምጣኔ ሀብት ድገት ለማምጣት የሚያስችላቸውን አመራር ፈጠሩ። ሁሉንም ነገር ከስከዛሬዎቹ የተለየ ነገር ለማድረግ ነበር። ዘለንስኪ በአገራቸው ሞትና ውድመትን ተጋፍጠዋል። ስካውን ጃልሰጡም ፕሮፌሰር ሳሙኤል ለቪኦኤ ሲናገሩ በደረጃቸው እንዲህ አይነቱን ፈተና ወደ ተቋቋሙ የዓለም መሪዎች አድገዋል በማለት ይህን አክለዋል። And that's not entirely uncommon for leaders on a large stage to have these crucible moments. በትላልቅ መድረኮች ያሉ መሪዎችን እንዲህ ያሉ ፈተናዎች የሚገጥሟቸው መሆኑ አዲስ ነገር አይደለም። ሊንከን የአሜሪካ የእርስ በርስ ጦርነት፣ ኬኔዲን ደግሞ የኩባ የሚሳኤል ቀውስ አይነቶች ክስተቶች እንደገጠሟቸው ማለት ነው። የመሪዎችን የተለየ ግል ባህሪና አቀራረቦች ገነው እንዲወጡ ያደርጋሉ። ስለዚህ በእነዚህ ጊዜያት መሪዎች በልዩ ሁኔታ ይቀርጻሉ። በዚህ ሁኔታ ውስጥ ያሉ መሪዎች አንዳንድ ጊዜ ከሌላው የተለዩ ሆነው ይታያሉ። ባለሙያዎች እንደሚሉት ዘለንስኪ ዩናይትድ ስቴትስ በሰላም ሾልከው እንዲወጡ ያቀረበችላቸውን የመሽሎኪያ በር ሳይቀበሉ ይልቁንም በጦርነቱ ወቅት በኪየቭ መቆየታቸው ለአገራቸውም ጦርነት ሆነ ለሰዎቻቸው ልዩነት ማምጣቱን ይገልጻሉ።